ጊዶ ለምን አይነግሩን? ለምን ይደብቁናል? ስራችን ለምን ከሰራው እንገባል? ለምን አይነግሩ? አንተ ሰው እንኳን ጊዶ ሰው ያለው ሰው ትራብሉት ጥንቁባ መጣሉ አይ ትሮምበ አይ ፋናቱክ ማልበን ምን ፈለግ? የቤተሰቦች ይሄ ዳቦ ፋብሪካው ካልከፈቱልኝ እንጃ አፈይ እንካ ወረቀት ለአንድ ዳቦ ወረቀት የፈለግ ሂድ ዳቦ ቶ ይዘ ኤምቢ በትልቅ ወረቀት ስጠ ኤምቢ ደረቅ አትደርቅብኝ በቃ ምን አባቱ እዚህ ባትሉ ባረቀስ ስጠኝ ሁሉክ ፈለክ ባረክሱ ካኪው ልስጥ ጋዜጣው ይዘህ ይዘህ ድፈች አርግ እ ወረቀቴ ታርከው እ አየ ምን አባት ከተከው አንተ አሁን መታደግ ምን አልከኝ እኔኝ አልከኝ እስቲ በለኝ ድጋ ወይ ብቻ ይኸው ከ ጭራሽ ፍቅር ይጃርግኝ አይደል እንጂ ምጫው የሰው ተፈታፈታለ እ አሁን አንተ ከዚህ ከመትነፋት ትላ በልጾ የኔን ግርም እ ሰማ ሸብስ የኔማ እንጀራ ነው ስራ ነው ሰማ እኔ በየጦር እንዳካነፋው ደረታ አይጣለም ዋይ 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 አይባልም ሙስ አይደረደርም እና ያንተ እንጀራ ነው እና ያንተ እንጀራ ነው አሁን ተው የኔ አፈነው አፈነው እኔ አልወጣኝ ለሱን ሁሉ ተወውና ይልቀስስቲ ሁለት ሲጋራ ተወው አምጣ ተው እንደዛ አትልም አዎ አምጣ ስማ እኔ ምልህ አንተ ዘላለም አለምህ ይኸው ሰው የሞተ ቁጥር ይሄ ቁልቱላ ትነፋለ እንደገና ማታ ጠጅም ብሬ ትነፋለ ይሄ ሲጋራ ትነፋለ ስንቱን ነፍተ ትችላለ ቆይ እዚህ ንገረኝ የተገኘውን መንፋት ነው ያዘርቅ ሲሳብ የተገኘውን መንፋት ነው ስማ አንተ ሞትክ ቀን ቆይ ማነው የሚነፋለ እኔ ሞትኩ ቀን ይህን ተመኘ እንዘል ለዚህ ያብቃ አንካ ስልጠና ውሰድና ጡጡጡ አድርግ አንተ ትነፋለህ ማ የኔ ሸምሱ አንተ የሞትክ ቀን ጥሩምባ ሳይሆን ተስካሪ ነው የምነፋልህ የኔ አንተ ድብን ንበል ወዳ ለሆድ ብለት ሞት የትመኝልኛል ብማኝስ ባልመኝስ እሺ በቃ የቀደማ ይንፋት ነው በይ ሸምሱ ማስትካ ስጠኝ ማስትካ ምን አይነት ያው ለትብርዳቦ ያቺ
የሶስት ብር እንቁላል እንቁላሉ የተበላሸ እንዳታረግ የተበላሸ አዎ ከዚህ በፊት የተበላሸ ወስደሻል ለምን ስቤት ታጠፋላችሁ ናገር እሺ የባርካ ዝናለም ማለምሽ አንቺ ተባርከንቶ ለበላቢ ተፈደባችሁ ልጆቹ እንግዲህ በዚህ ይኸውልሽ እንቁላሉ ይሄ ወረቀት የለህም እንዴ ወረቀት ወረቀት በፌሰር አይሻልም ተመልከ ምንም ነጩ ነው ደህና ነው በቃ አታይም የተበላሸ እንግዲህ እንደ ፈረንጆቹ እዚያ ይጻፍልሽ ኤክስፓየር ተብሎ ቸኩ ያለው አለ ወይ ትቸርቻለ በቃ ስድስት ነው እኮ ሶስት ብር ስድስት አላልሽም በያዝና ሂጂ ዝላለም አሽ በቃ ዝላለም አይምሽ እንደ ቸኮች መቼም አይ አይ ጥሩምቤ አይ ጥሩምቤ እውነት መስሏት በአመዱ በላዋ ብን አለ እኮ አይ ጥሩምቤ ባቸው ሞታ ውጣውጣል አተ ሚስታኩል ስራ ረሳው ሁለት ነግሯት ነው እግሩ በደንብ አስተካክል ምን አባል በደንብ ለገበያው እንዲታይ ሂዱ በቃ ምን አባል ግባና ያ ባሳው ፍቅፍቅ አድርገው ቶሎ ቶሎ ሂድ ግባ ስልክ አለ አይደል? ይሰራል አይደል? የት ነው ሞባይል ነው መትደውል? ኖ ኖርማል ነው ሎካል። ሄሎ አሃሪው yes sir fine tell me really oh thank you so much okay I will go to the embassy Tell me the number. Oh shit. Manaka. Manona alko lemdinu silkun yakwarot. Baka sawyu. Baka. Mandinga baka alko de kal mullany. Baka silku bicha botha malitlinyna mitedba botha hidlin baka. Yo kona tinagaram inde. Sema baka alko ku baka. Ya antab gezeb ba finca yiwta. Mandinna yonko neger. Sema. ሳይነጋ በጠዋት የራከብኝ ማነው? አንተ ግን ሳይነጋ በጠዋት የራከብኝ ሰው ማነው? ከዚህ ሁሉ ገመድ ገልጠ በዘጠኛ ይሻል የሆንኩ ነገር አትናገርም እንዴ? የባንትኖች ለካ ምንም አያውቅም። ለካ ምንም አያውቅም። አንተ ቤት አስሬ ቁጥሮ ይዘህ ከዚህ ጋ ቆመህ ዋካ ዋካ ያረክ ቁጥሮ ስትነካካ ከዚህ አሜሪካ እንዴት ቆይ አሜሪካ እንደደወልኩ በምን አባወቅ? ማማ ኦኬ ስማ፣ በእንግሊዝኛ ኦኬ ኦኬ ያበዛው እና አሜሪካን ግቢ ነው ደወልክ? እስቲ ንገረኝ። የት አይነት ደደብ ነው በእናትህ? ሰውዬ አፋት ክፈትብኝ። ምን አባ ነው የምትለው? በቃ ክፍታ አርፈ ተቀመጣ። ሰውዬ ነገብ ከሱቄ በላፍ ላይ ሂድልኝ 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 ከሱቄ። ዛሬ ቀን ግን ነግሬሃለሁ። እኔ ተፋፈፉ አተ ሰው መታ በቸጎ ቋብጭ ከከከከከ ስማ አተ ቋብ በቃ ተነጣብህ በቃ አዎ ሄድ ያዛ የለመክበ ቦታው ቃልጂ እኛ ነቀነን ስማ ነቀና ነቀ የሰው በረንዳ ላይ አደ የሚባል ታሪክ ይዘከታል ቋብጭ ወታያ ግድ ደርስ